በሀገር አቀፍ ደረጃ የመንግስት ከፍተኛ የስራ ኃላፊዎች ከህዝብ ጋር የሚያደርጉት ውይይት በጉራጌ ዞን ወልቂጤ ከተማም ተካሂዷል። የወልቂጤ ከተማና አካባቢው ህዝብም በዞኑና በከተማ አስተዳደሩ ያሉ ችግሮችን በስፋት አንስቷል። ከምርጫ በፊት ሌሎች አካባቢዎች ጎን ለጎን የክልልነት ጉዳዩ ሲሰጥ፣ እዚህ በሶስት ቋሚ ብሔረሰቦች የጉራጌ ዞን ምክር ቤት ጸድቆ የሄደው የክልልነት ጉዳይ ለምን አይሰጥም? የከተማችንን ማህበረሰባዊ ችግር ለመቅረፍ ከተፈለገ በመጀመሪያ ደረጃ ከተማው አስተዳደራዊ ክልል ወሰኑ ቁርጥ ተደርጎ ማለት ነው፣ ከዚህ እስከዚህ ድረስ ነው አንተ የምታስተዳድረው ህዝብ ያለው ተብሎ ሊነገረው ይገባል። አመራሩ በዛ ነው መለካት ያለበት። በህዝብ የሚነሱ ጥያቄዎችን የግጭት መቀስቀሻ ለማድረግ የሚሞክሩ ግጭት ነጋዴ አመራሮች በዞኑ እንዳሉና እነዚህን ማስታገስ እንደሚገባም ተወያዮቹ አንስቷል። እባካችሁ ከላይ ጀምሮ እስከታች አሁንም ጭር ሲል አልወድም የሚሉ አመራሮች ፈትሹልን። ከላይ ጀምሮ እስከታች የክልልነት ጥያቄ ስንጠይቅ ቀቤናና ጉራጌ እንዲጋጭ ይነሳል፣ ማረቆና መስቃ እንዲጋጭ ይነሳል። ማን ነው ይሄ የሚያነሳው? አንዲትም ህዝብ እንደ ህዝብ ችግር ያለበት ህዝብ የለም። ችግር ያለበት ግን ከላይ እስከታች ያለው በውስጣችሁ የተሰገሰጉ ወንበሩ አይነካብኝም ሚሉ ከላይ እስከታች አለ። ይሄ ብልጽግና ይፈትሽልን። በውይይቱ ላይ ለተነሱ ጥያቄዎች መልስ የሰጠው የጉራጌ ዞን አስተዳደር የወልቂጤ ከተማ የማስተር ፕላን ጉዳይ ሁሉንም ተጠቃሚ ባደረገ መልኩ ይፈታል ብሏል። በውይይት መፍታት አለብን ይሄ ጉዳይ። ወንድማማችነትን በሚያጠናክር ለመንጠቅ ለመከልከል በሚታይ ስሜት አይደለም። ወንድማማች ህዝብ ነው ያየለን። ይሄ ከተማ የሁላችንም ከተማ ነው። የቀቤናውም ነው፣ የማማራውም ነው፣ የኦሮሞውም ነው፣ የጉራጌውም ነው፣ የሁላችንም ከተማ ነው። ስለዚህ ይሄ ችግር ሊፈታ ሲል እንቅልፍ የሚያጣ አለ። አይ ደግሞ ፈጥኖ ችግር ውስጥ እንግባ የሚላለ ሰክነን ተነጋግረን ተወያይተን ለሁሉም ጥቅም በሚሰጥ መንገድ እንደሆነ ተግባብተን ተመካክረን የምንፈታው ጉዳይ ነው መሆን ያለበት። ስለዚህ እናንተም ያነሳችሁ ትክክል ነው። ችግሩ በዘላቂነት ወንድማማችነትን ባሰፈነ መንገድ የህዝቦችን አንድነት የበለጠ በሚያሳልጥ መንገድ መፈታት አለበት የሚለው እንደ መንግስትም እንደ ፓርቲም የተቀመጠ አቅጣጫ ስለሆነ ከክልሉ ጋር በተጀመረው መንገድ የምንሄድበት እንደሆነ ብናይ፣ በዞኑ በተለይም በወልቂጤ ከተማ አስተዳደር ህገወጥ የመሬት ወረራ በስፋት እንዳለ ህዝቡ በጥያቄ አነሳ ሲሆን የዞኑ አስተዳደርም ችግሩ እንዳለ አምኗል። ጉብሬ ክፍለ ከተማ ላይ እየተሰራ ያለው የመሬት ወረራ በመንግስት አካላቶች እየፈጸማችሁት ያለው የመሬት ወረራ ልታቆሙ ይገባል። ምክንያቱም እስካሁን ሀይ የሚላችሁ ሰው ያጣችሁ እስኪመስል ድረስ እንደፈለጋችሁ እየተጫወታችሁበት ስለሆነ ማለት ነው። ጉብሬ ላይ የተነሳው ጉብሬ ብዙ ጥያቄ ያለበት ነው፣ ብዙ ሌባ ያለበት ነው። ጉብሬ ምንድን ነው? የጉብሬ የራሱ ካርታ ያለው ሰው የሚመስለው አለ። ብዙ ጥያቄ አለ። በማንፈልገው መንገድ እንዲያድግ መዋቅራዊ በሆነ መንገድ በሌብነት መንገድ ተመርቷል። እስማማለሁ። ትንንሽ ነገር ግን ከዚህ በኋላ ጉብሬ ላይ አናስብም። በውይይቱ ህዝቡ ያነሳው የክልልኑን ጥያቄ ዴሞክራሲያዊ ጥያቄ እንደሆነ በተገቢው መልኩ መልስ እንዲያገኝ እንደሚሰራም በጉራጌ ዞን የተደረገውን ውይይት የመሩት የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር ተናግሯል። የዲሞክራሲ መብት ጥያቄ ነው። ራስን በራስ የማስተዳደር ጥያቄ ነው። ላቀረባችሁት ጥያቄና ለሰጣችሁት አስተያየት አክብሮታለን። ይሄ ጥያቄም ለሚመለከተው መንግስት እንዲቀርብ አሁን ባደረግነው ውይይት የቀረበበትን አውድ በትክክል እንዲቀርብ እናደርጋለን። በወልቂጤ ከተማ ያለው የንጹህ መጠጥ ውሃና የመብራት ችግር እንዲፈታም ህዝቡ በመድረኩ ጠይቋል።